ኢትዮ ፒስ በዚህ ቻናል ውስጥ የሚለቀቁት የኢትዮጵያ ታሪክና ባህል መሰረት ያደረጉ ቪዲዮዎች ናቸው። ስለዚህ ይህን ቻናል ሰብስክራይብ በማድረግና የደውል ምልክቷን በመጫን የቻናሉ ቤተሰብ ይሁኑ። ደጃዝማች በዝብዝ ካሳ አባታቸው የተንቤን የራስ ሚካኤል ሱል ዘር አላቸው። ስማቸው ምርጩ ካሳ ስዩም ሹም ተንቤን ምርጫ ይባላሉ። እሳቸውም የእንደርታዋን የራስ አራያን እህት ወይዘሮ ወልደ ስላሴን አግብተው በ1825 ደጃዝማች በዝብዝ ካሳን ወለዱ። ደጃዝማች ካሳ በትግራይ ሀገር በመንፈሳዊ ትምህርት ካደጉ በኋላ መጀመሪያ የአጼ ቴድሮስ ባላምባራስ ማዕረግ ሰጥቷቸው ነበር። አጼ ቴድሮስ ከሞቱ ከስድስት ወር በኋላ ሐምሌ 7 ቀን 1864 አድዋ ስላሴ ላይ አጼ ዮሐንስ ንጉሠ ነገሥት ዘኢትዮጵያ ተብለው ነገሱ። በጥንቱ ሥርዓት መሠረትም አክሱም ጽዮን ላይ ንጉሠ ጽዮን ተባሉ። አጼ ዮሐንስ ሲበዛ ሃይማኖተኛ ነበሩ። እንዲያውም ልዩ መጠሪያቸው ጦረኛው የቄስ ንጉሥ ሲባሉ ነበር። ዛሬ ኢየሩሳሌም ላይ አምራና ደምቃ የምትታየው ደብረ ገነት ኪዳነ ምሕረት ገዳም የአጼ ዮሐንስ ስሪት ናት። ክርክም ተዋግተው በማረኩት ሶስት ሳጥን የእንግሊዝ ወርቅ ወደ ኢየሩሳሌም ልከው በመምህር ወልደ ሰማያት አማካኝነት አሰርተዋል። ሚስዮናውያንም ከሀገር አስወጥተዋቸው ነበር። አንድ ቀን ሰብስበዋቸው ምን ልትሰሩ ወደ ኢትዮጵያ መጣችሁ ብለው ጠየቋቸው። እነሱም ሲመልሱ ወንጌል ለመስበክ አሉ። ለማን ነው የምትሰብኩት ሲሏቸው በኢትዮጵያ ውስጥ ለሚኖሩ አይሁዶችና ሙስሊሞች አሏቸው። ወንጌል አንድ ነው፣ እግዚአብሔር አንድ ነው። የእስላም አገር ግብፅ እና ሊቢያ፣ የአይሁድ አገር እስራኤል ትታችሁ እንዴት ወደ ኢትዮጵያ መጣችሁ? እኔ ስልጣኔን እንጂ እናንተን አልፈልግም ብለው አስወጥተዋቸዋል። እንዲሁም የሀገሬን አፈር ይዘው አይሄዱም እያሉ ጫማቸውን እያሳጥቡ ወደ መርከብ አስገብተዋቸዋል። በግራይ መሐመድ ጠፍተውና ተቃጥለው የነበሩ አብያተ ቤተ ክርስቲያናትን እየፈለጉና እየዞሩ አሳንጸዋል። ለምሳሌ የደብረ ሊባኖስ ገዳም በግራይ መሐመድ ከተቃጠለ በኋላ ለመጀመሪያ ጊዜ ያሰሩት አጼ ዮሐንስ ናቸው። ገዳሙን ሲያሰሩ ባለ 18 ጉልላት ነበረው ይባላል። ከዚህ ሌላ በየጊዜው ከግብፅ የሚመጡ ጳጳሳት የመንገዱ ርቀት ስለሚያስቸግር የግብፅ ቤተ ክርስቲያንን ራሳችን እንቻል፣ ስለዚህ ኢትዮጵያዊ መነኩሴ ልከንላችሁ ጳጳስ አድርጋችሁ ሹሙልን በማለት ወሳኝ ጥያቄ የጠየቁ ንጉሠ ነገሥት ናቸው። ባይፈጸምላቸውም እንደ ቀድሞው አንድ ጳጳስ ሳይሆን በእሳቸው ዘመን በአንድ ጊዜ አራት ጳጳስ ተሹመው ወጥተዋል። የአጼ ዮሐንስ ሐሳብ ዛሬ ተፈጻሚነቱን አግኝቶ ተወላጆቻችን ጳጳሳት ተሹመውልናል። አጼ ዮሐንስ ሀገራቸውን በጣም የሚወዱ ነበሩ። እንደ ዳዊት
بأين هلينا ياقلابتكو مدقمات إتوبيا سينكو بين دمي فلال يمي قزوت مريت بچا إتوبيا بلو يمي تارو يهاجري مخواننتان كتباب أحسابات شووتو عندي تالاك هاجر إتوبيا منوران لياوكو يقبال يلو نبر عزي يوهانس ونقصو بس زمن تازين كانان يتكفت بتنا أوروبا ويان أفريكان اندك رجع سيغاية تكفافلو بس زمن سلانة بر كقبزوش كتركوش كتاليانوش نان ديوم كليلوش وراريوش غار سيطنان نقو يالا إرفت لأسرا سمنت عامت مولو سيوا قونو روال تزيه تنسا عزي يوهانس الاتن بروك يمن ملكتو مريتاچن سلميك امان بچا عدلم بهاگري امنتنا بهال لاي ديقالا بهال انداي فتر چمر نو بمالت امنتاچوننا هاگراچون اطبقو اندميودو تناغروال بمگابيت 14 قن 1881 عمته مهرت عصي يوحنس متما لاي كدرشوش گار گتماو يطلات طور تشنفو مشاش سيجمر بوست اواكي بطي تمت ودقو يدرشوش مهديست مموتا چول لما رقاقت ياسي يوحنسن مانگت قرطو وستوال ريساوات اگب ياغنيو تمي ورق ساعتدنا بورق يتلبت اوانجيل كنگست فيكتوريا يمت اللات شو يسلام تالب دابينا منسر غار باندنا توستيوتا عصي يوحنس تالاك اغراتشن نغسى نغس تشوانو ابزهان يونغزي بأمنتا تشو مكبر اصال فوتا لو اتاتو تشم يميكتلون ترو حساب تناغرو الفوال اتوبيا نات نات وددات اتوبيا هاگر نات ابقات إتوبيا هلو نغرهنات موتلات بلوال